السلام عليكم ورحمة الله وبركاته. أشما أركفوني أكم نجاجرتو. هردفتوني كينيا ماتين شانل كينيا هندي كيسانو هارتا وانتا هاريتا كوسني كابت ايدين دفع أكسما أسبرتي نمني جول ورث أرغيتان كان كيسا فتي عرافي مجين بيتني فتي عنتنا مجين ساني نبيتني أسبرتي مو كنجرتو ناسي هاجرم تيوكي ناسي إسين بيتان تا ندو وانمو سراج جرا نمني بيتاني سنتا بنتاني سراج نور الدين وانتا كوار إسانيس ناسي اند سراج كنجر يوتيوب شانل كابن YouTube channel isani gar hundi kenya yu subscribe gochuran link isani comment jil qaba jil snifkaya link isani gattu quran hundi kenso subscribe gochu fikabden magene YouTube kabdi magi YouTube jira isile link lama farati snifkaya akas mo fatiha ni YouTube kabdi fatiha mujahid jira sada farati link snika wal jajebesu ada agorannu me nasiya tam sake ha sai me akam jirta nega dawato ta kenya like share subscribe gochu dan jajebesu nujina dabedda gele toman yadin kiye kanuma አሃ ፈዲያ ሲራጅ ላላ ሲራጅ አሴ አሽ የተከበራችሁ ሲራጅ አማሪፋና አሴ አሴ ያ ላ ለሁን አዎ በሚቀጥለው ደግሞ በኦሮምኛ ይላችሁ መጣለሁ የተከበራችሁ ወንድማቶች እንግዲህ እኛው እንደና አግዲዮ ቤተሰቡን መተናል ወደ ዩቲዩብ መተናል እና እኔ የምለው ነገር ያው እንድታበረታቱና ከጎናችን እንድትቆሙ ካም ባለው አጠናክረን ኢትዮጵያችንን እንሰራለን ከጎናችን እንድትቆሙ ባክብሮት እንጠይቃለን በሚቀጥለው ደግሞ ቦሮምኛ ይዘን እየመጣን የሚያዝናና ነገሮችን ይዘን ለመምጣት ቃል እንገባለን ከጎናችን እንድትቆሙና ሼር ሰብስክራይብ እንድታደርጉ በትህትና ጠይቃለሁ ያ ሲራጅ በአማርኛም ሆነ በተለያየ በኦሮምኛ እንደዛው በሚችለው ቋንቋ ይሰራል ማለት ነው ስለዚህ ሁላችሁም ሰብስክራይብ በማድረግ ቤተሰብ ሁኑ ሰብስክራይብ በማድረግ እንተባበር እንረዳዳ ነው ማለት ፈቲያ ቀጥ አከበክተንቲ ጋር ኢሳን ማቲ ታን ጅራኒ ሰብስክራይብ ላይክ ሼር ጎዳፊ ዮ ሰብስክራይብ ጎተኒ ወንቲ ሰነረሱን ጅሩ ወልገርጋሩ ዳ ወልጀቤ ሱዳ ወንገረጋ ዋን አዳዳቲን ስኒፍቱፍና ድራማ ሲዮፌታኒ ዋን አዳዳቲን ሲምቦርሱን ይዱፍና ነሚ ያደሌ ቀብደኒ ኮመንቲ ጀረቲ በረሳ አከሱመንቲ አንሊን ዋኑ ሜሳን ዛን ሲምጃ ነሲያፊ ስራጅ አከሱመ ጀጀቤሱ ቀብደኒ ሲንጃ ንቲ ሁንዱኑ ዋን አዳዳ አደገይኒ ኢስኒፍ ዲያና ተናቦደ ወሊን ጅራ ሲንጀጫ ኤጋጋ አኩመ ደጌተን فاتيا نسيا مگه سراج ان ابديدا دامسي كينيا كنوما ماليف وانتو تكرغرا كنبودا كنوتي ماتيدا اكنومتي دراما غرغرا سنيف كوبيسنا وانتو بشنن سيسو تان هوندايو هالرندني هوندان اسمبران گينيا يچولا كناف ولججيمي سنوتي مو ادا هاغورنو اكسما نموني نودبيسو فيتن نموني نورا غرغار سفيتن غرغار سيچون ولگوديسو دان ولبيتسو دان وانتو تكرغراتين نمني فيتن نمني بييا كنكيس جيرتانيستو قامان دفتني نوجين ዋን ሲንገርጋሩ እንደኝ ወረቲ ወጂ ሐሰው እንደኛ ወል አከርመቴ ኮፒ ገረገራ ረቲ አከርት ወል ዴስኔ ወል ኢፌክስ ነኝ ማሪፍ ነምኒ ነመራን ወል በራታይ ቹዳ ዋን ቴፍ ከናፍ ሁንዲ ከኛዩ ወል ሃየት ጀቤስኑ ወል ሃጉድስኑ ሐራፍ ሲራጅ ፊነሲያ ከኢዙ ቢታኒ ናሲ ኤንድ ሲራጅ ዳ ኮመንት ጀልቀ በረቲ ነ ያርጋቱ ገቱ ይጥኒ ሰብስክራይብ አድርጉትኒ ፊስ አፌረ አከሰመ ኑቲስ ሰብስክራይብ ከኛ ኩመ ሰገልተሚ አፍርተ ኤጅራ ኩመ ዲበጉቱፍ ኩመ ጃቆፋ ታፌ kuma jahan afitana daftani gutudan kuma dibba gunne ak silver youtube nubal awsam bada sam furanne copy bal adan ak wulti debinu abdi ka marifu hundi ke sanu subscribe kan gonin baina nijirtani akar man no horoftani kan badan subscribe nu goda kuma dibba ak gen yestuda sam bore ken tawes nila lejun anna and mulo nagar alla yo yoromo hizb and magalecho bemetebabal nu ya betebber betam migelezebacho mangelesh nu እና እኛንም ያ ከፍታ ላይ እንደምታረጉን ተስፋ አድርጋለሁ ሰብስክራይብ ሼር ላይክ በማድረግ ቤተሰብ እንድትሆኑና አብረን እንድናሳልፍ ባክብሮት እንጠይቃለሁ እንደዚሁም የአብዲ ዩቲዩብ 94000 ገብቷል 100000 እንደምትሞሉ በሳምንቱ እንደምትሞሉ ቃል እገባለሁ ተስፋ አድርጋለሁ ገለቶማ እና መሰግናለን እኛም ኤው ነው እንግዲህ አዳዲስ የሆናችሁ ሰዎች ለኛ ቻናል ሰብስክራይብ አድርጉ እንዲሁም ደግሞ ናሲን ስራጅ የሚል አዲስ ዩቲዩብ ነው ሁላችሁም እሱን ሰብስክራይብ በማድረግ
ሰሁኑ እንዲሁም ደግሞ ፈቲያ ሙጃሂድ የሚሉት ማለት እሱን ሰብስክራይብ አድርጉ መጌቲዩብ የሚል አለ ደግሞ እዛ ጋር እሱንም ሰብስክራይብ በማድረግ እርስ በርስ እንድንቀየር እርስ በርስ አዲስ ነገርን ያቀርብን በሚሄድበት ሰዓት እንድንረዳዳ ጠይቃችኋለሁ ወላችሁንም እሷስ ብቻ አይደለም ተከረ ነሲቱ ብቻኛ ረከን ናሲ እንድሲራጅ እኔ ከመጀመሪያ ተናገር ያለሁኝ ሳን እሱን ሰብስክራይብ ማድረግ ደሞ እንዲያድጉ እናድርግ እንረዳዳ ነው ማለት ከናፉ ወንድ ከሰ ነው አቁመ ለጌተን አፋና ማሪፋቲኒስ ሲራጅ አፋና ማሪፋቲኒስ ኒደለገ ዋንቴፍ አከስማ አፋን ሮሞቲን ኒደለገ ዋንቴፍ ወንድ ከሰ ነው ጀጀበሳ ሰብስክራይብ ጎዳፊ ወንቲ ብራማል ትጅራ ይሄንን ተልቁ ለታ ከናንተ ተጠብቃለሁ ታቁኛላችሁ ሲራጅ ኑረዲን ሐሰን ነኝ በደንብ ለኔ አክብሮት እንዳላችሁና የሮሞ ህዝብ ትልቅ እኔም ትልቅ ቦታ እንዳለኝና ለሮሞ ህዝብ ትልቅ አክብሮት እንዳለኝ ከዚህ በፊትም በብዙ በሚዲያዎች በጽሁፍም ገልጫለሁ እናንተም ለኔ ትልቅ አክብሮት እንዳላችሁ በተደጋጋሚ ማውቅች ያለው በዚህም ደግሞ እንደምታሳድጉንና ከጎናችን እንደምትቆሙ ተስፋ አደርጋለሁ ከእናንተ ውለታ ተጠብቃለሁ አው ወስት ደሞ አንድ ጎረምሳ አለ ኑረዲን ይባላል የነሱ ልጅ ነው ገና 3 ወር ነው ኑረዲን ሲራጅ ኑረዲን ይባላል እሱንም በቅርቡ ይዘናል ወጣቱ ይቀርባሉ እንደዛው ዩቲዩባቸው ላይ ማለት ነው ከሱ ጋር ተጣውቃላችሁ ኢልመይሳኒ ኑረዲን ከንጀረው ከሰ ጪፌጅን ድራማፍ ገና እርግጠለ ትጂ አሰዲ ኢሳስ ወልበረተኒ ዩቲዩብ ሳይነረ ተከስ መቀበተኒ ደፈኒ ናሴን ሲራጅ ኦረቲ ገጥቃ ሰብስክራይብ ወዳፊ ሆርደፋ የሮ እንዳይ ኖቲፊኬሽን ከን ኦል ጎዳቲን ቪዲዮ ኢሳኒ የሮ እንደ ሲምብረጋያ አከስ መካካወሊስ ወሊስ ሲምብርሴ ጅራ ሁንዳዩ የሮ ሄዱቲ ድራማ ላይ ገረገራ ይስኒ ቀባጥ ዱፍ ነጀኔቲ ዋዳ ስኒ ገላ አከስ መካካወዳ ኑቲ ሁንዲኑ ፋሚሊ ዳ ዋና ዳዳ ስኒ ደለነ ድራማ ላይ ኮፒ በሸነና ዋንቲ ገመደ ዋንቲ ቦሃርተን የስ መጌ ደሞ አከ ቤተን ዶዋ ገረገራ መጌ ቲዩብ ረቲ ዶዋ ፉላ ዶዋ ሪቬንስ ደሌስ ወንቶት ገረገራ ከነስኒ ኬከ ደለጉ ያ ኮፒ ላይ እኛ ተገረገራ ደለጉ የስ ከኒን ከኒን እሲኒ ቀበቴ ሮፍቲሲን ፈቲያና ሞ ኮፒ ላይ አዳዳ ከኒሲን በሸነንሰን ወንቶት ፕራንክ ሊ አከና ከኒን እሲኒ እሲኒ ደለይ ዴቹ ለፈቲያን እስከ ሙጃሂድ ታቋታላችሁ በደም ሁሉም ነው የሚያቀጥ ኦሮሞ ብቻ ሳይሆን ሁሉም ያቀጣል እና እንድታበረታቷትና እህታችን ናት ቤተሰብ ናት እና እንድታበረታቷትና ከጎኗ እንድትቆሙ አሁንም በአክብሮት ተጠይቃለሁ ለፈቲያ ብቻኛዋ ከ ክሎሮክስ ተፈጭዋ ጀግኒት ወለናታን ምክንያቱም ከትልቅ ሚሳኤል ተተኩሶ እንደተረፈ ሰው ባሏት ክሎሮክስ እሷንም ደግሞ እንደዛ አይነት ነገር እንዳትደግም ያለፈ የላይፋን እንድትረሳ እኛም ከጎና አሁንም በጫዋታ በምን በምን ያራታ ሰናት ነው ማለት ነው እናንተም እንደዛው በማበረታታት ማሪፉ ኖቲስ እሺ ኤራን ፈጭቱን አፍ ዋን ደበርተሳን ዋን ከነድሮ ኢትሚንም ተሳን አከያር እንደብቴ ማሪፍ ዋን እሺ ወንኒ እሺ ፊንታኔ ደብሬጀር ከነቦደ ወንት እሺ ፊንታኔ ሰይን አከሚደም ዋን ፊኔ ከፍላ ተበዳ ተባን ወንቱ ተገረገራቲን እሺ በሸነንዲ ሱዳፍ ኖቲስ ጅራ ዋንቴን እሺ ሳከስ ማሙ ጀጀበሳ ወንት አከሽን ኢራን ፈጥ ዋን ዳይ ጎቹዳ ገለቶማ ያኒ ገኘ ከናራፊ ስኒፍ ቀበኔ ዱፍኒ ከኑማ የሮ ኢቲ አሉቲ ወንቱ ተግራቲን ሃንገ ወል አርገረቲ ሁን ከሰኑ ነጋኑ ፍቷ ነጋኑ ፍቱራ ሰብስክራይብ ወዱስ ኢራን ፈትና በል የመጨረሻ የኦሮሞ ህዝብ ነገም ከነጎዲያም ሁሌም አከብራቸዋለሁ አደንቃቸዋለሁ ሁሌም ከጎናችሁ ነኝ በኔ እይታ ማለት ነው ያ እና አመሰግናለሁ ከጎናችን እንድትቆሙ ባክብሮት እንጠይቃለሁ በደጋሚ እና አመሰግናለን አከስማ ሁንደ ከሰኑ ኡመት ኦሮሞ የሮም እንዳይ ከበጃስ ይፍቀባ ጀና ኖቲስ ከበጃስ ይፍቀብና ወከውን ከሩ እንደቱ ይጥላ ከናፍ ሁን ከሰኑ ሀጀ ጀቤስኑ ሲራይ ኑረዲንገቹ ኢሳ ዩቲዩብ ኢሳኔ ሞ ናሲ እንድ ስራጀዳ ከናፉ ሰብስክራይብ ጎዳቲ ወጀ ጀቤስ ወረቲ ሃ ጥየፈኑ ገለቶማ ፈቲያ ማጀቹ ፈቴ ወንን ጀሩን ጀሩ ሰብስክራይብ ላይክ ሼር ጎዳ ወለ ፋሚሊ ታኔ ዋን ሲምበርሲስ ዋን ኑራ በረተኒ ስኒፍ ኔፍና አንሲዮ ተቆባት ያኒፍ መገኒስ ነሲያኒስ ወዝኒን ዋን ጣላ ሲምበባት ስኒፍ ደሌና ዋን ፈታን ለመሰዲ ታኒስ ይደሉ ፈቲና ታጀቹዳ ዱታከሲንዛ ቻለና እሲንከበጅና ገለቶማ ሰላም አለይኩም ወራህመቱላሂ ወበረካቱ ባይ ባይ ባይ